ትንሽ ግጥም የምትጥም ለመዳም ቅመሞች ደቂቃ ብቻ ናት፣ ምንም አትሰለች። ስሙኝ እህቶቼ በስደት ያላችሁ የወንድምነቴን ትንሽ ልምከራችሁ። አድምጭኝ እህቴ፣ ሌቱንም ቀኑንም ሰለቸኝ የማትይ ኑሮን ለማሸነፍ ደፋ ቀና የምትይ ምሽቱን ሳታውቂው ንጋቱ ይደርሳል፣ ንጋቱን ሳታውቂው ምሽቱ ይደርሳል። የሰው ሀገር ኑሮ እድሜን ይቀንሳል። ጊዜ ልጅነሽን፣ ናፍቆሽን፣ ፍቅርሽን ሁሉን ይነጥቃል። ስደት መከራ ነው መቼ ልብ ያደርሳል። ዛሬ ስላለሽ ነው ስምሽ የሚበዛው፣ ወንድምሽም እቴ፣ እናትሽም ልጅዬ፣ አባትሽም ልጅዬ፣ ባልሽም ውድዬ፣ ጥላትሽም አንቺዬ። እውነቴን ልንገርሽ አድምጪኝ እትዬ፣ ሁሉን ተጠቀሚ ጊዜሽም በአግባቡ። ወንድም ቤተሰቤ ማለቱን ተይና ለራስሽ ወቂ፣ ጊዜ ታክሲ አይደለም አይጠብቅምና። ማግኘት በልጅነት ማግባት በልጅነት መውለድ በልጅነት በጊዜ ነው የሚያምረው። ጥሮ ተጣጥሮ ራስን መቻል ነው፣ ዘመድን ቢጠጉት መሰለቻቸት ነው። ቀን የጣለሽ ለታ የሰው ፊት እሳት ነው። ጎንጆ እንኳ ከሌለሽ ሲከፋሽ ማኩረፊያ፣ ሁልጊዜ ጸጸት ነው ከልብ የማይጠፋ። እድልሽ ሲቀና ሁሉም ወዳጅሽ ነው፣ በችግርሽ ሰዓት ዘመድም ጥራት ነው። የራስሽን ጥለሽ የሰው ስትኖሪ ቤተሰብ እንደሆን ሁሌ ችግሬ ነው። ከ10 አንድ ነው አግቢ እንኳ የሚለው፣ ከእንግዲህ ህይወትሽን መስርቼ የሚለው። እወቂ ከእንግዲህ ያለፈውስ አልፏል፣ በቤተሰብ ምክንያት ስንቱ ትዳር ፈርሷል። በተለይ ሴቶች ወንድሟም ለኔ ነው፣ አባቷም ለኔ ነው፣ እህቷም ለኔ ነው። እሷም አንገት ደፍታ መገን እድሌ ነው፣ እንባ እያፈሰሰች መቃጠል ብቻ ነው። ወይኔ ሴቶች አደራ እህቴ ራስሽን ጠብቂ፣ ከራስ በላይ ንፋስ አትጨናነቂ። በፈረስ አፍንጫ ይወጣል ትንኝ፣ ይችን ስለገጠምኩ አጨብጭቡልኝ።